لبزو زمن ببزوج انقفات تمتال تمتشالو لبزو زمنات اغزابير يكاسا امتنو علي آمين تاسرو ندك امت يتاو جبتن اواج قلبت كتالي آمين تلك سراي سرانة بره تبلاشتو بتال بسرا مكنات كتغنن يو كااندسو اما كنينت يتدرق عدقين يا مرقم عيالونا يه مرقم نو نقرهن سران يابلاشو زاري منشو تمتوار آمين يرسو سووش كروك بوتا تنستو انقوان دا سالا چو يالو سيمتو عيال አዲስ ነገር ይሆናል አሜን ለማን ነው ስለ እግዚአብሔር ለብዙ ነኝ ነው አለ ብዙ ነኝ ነኝ ሲመው እግዚአብሔር ሰው ብዙ ነኝ እናትዬ ከዚህ በኋላ በተኛሽበት አታለቅሽ አሜን እስኪ አላለቅስም በይ አላለቅስም ሰላም ሊበልሽ ሰላም ነኝ ማን ያቦስ ከአዲስ አበባ ውጭ የሆነ ጊዜ ተሰራ ነበር አፈር ነበር አንደማት በዛን ጊዜ ተሰራ አደገኛ የሆነ ጥላት መሳሪያ ስቲል ነው እየተዋጋ ነው የምሰራው ነገር ይበላሻል ከሳራ ብቻ ነው ያንተ ላይፍ እውነት ነው ከዚህ ከሳራ ውስጥ የምትወጣው ዛሬ ነው አሜን አምስት ቤተሰብ አዩ እውነት ነው ባለቤት የት ነው ያለችው ወለጋ ነው አለች ለጸሊላት አዎ ወደ አንተ ስትመጣ ሙስሊም ነበረች ሙስሊም ነች ዘድ ልበላት አዎ መጽሐፍ ቅዱስ ውስጥ ከድብና ከአንበሳ ጋር ታግሎ ያሸነፈ ማን ይባላል? ዳዊት ማን ነው? እኔ ነኝ። ዳዊት ያንተ ህይወት ከዚህ በኋላ ከክብር ወደ ክብር ይሆናል። አሜን። ዳዊት መክፈቻ በሮች ተከፍተዋል አጠገብ ያለውን ሰው የኔን በር የከፈተው የዳዊት መክፈቻ ነው በሉ የኔ በር የተከፈተው በዳዊት መክፈቻ ነው እሱ ከከፈተ የሚዘጋ የለም እሱ ከዘጋ ደግሞ የሚከፍትም ኃይለኛ የሆነ ሰልፍ በህይወታችሁ ላይ አንድ ተአምር ሲወልዳዩ እንደ እግዚአብሔር ነብይ በቤታችሁ ላይ ዛሬ ማለዳ ትንቢት እናገራለሁ አሜን ቤታችሁ ውስጥ ቦታ ይዞ የተቀመጠ በሽታ መርገም ሞት ድህነት ተአምራትን ጸንሷል አሜን ከዚህ ሰዓት ጀምሮ የጸነሰውን ተአምራት ወልዶ ይወጣል አሜን ካላችሁ ይሁንላችሁ አሜን ካላችሁ ይሁንላችሁ በቃ ያላችሁት ነገር በህይወታችሁ ላይ አይቀጥልም አሜን ለብዙ ዘመን በብዙ ጭንገፋት ተመታል ተመትቻለሁ ለብዙ ዘመናት እግዚአብሔር የካሳ አመት ነው አለኝ አሜን በሰው ኃይል እንድንቀሳቀስ በውልቸር እየተገፋ እንዲሄድ ጣላት ያወጀበትን አዋጅ እግዚአብሔር ጣልቃ ገባ አሜን አሜን ታስሮ እንዲቀመጥ የታወጀበትን አዋጅ ገለበጥኩት አለኝ አሜን ትልቅ ስራ ይሰራ ነበር ተበላሽቶበታል በስራ ምክንያት ከተገነኘው ከአንድ ሰው አማካኝነት የተደረገ አደገኛ መርገም ያለውና ይሄ መርገም ነው ነገርህና ስራህን ያበላሸው ዛሬ ምንጩ ተመቷል አሜን እጁ ላይ የነበረውን ጣላት ወስዶ ባዶ ነው የቀረው እነት ነው ከቀን ወደ ቀን ወደ ኋላ ከቀን ወደ ቀን ወደ ኋላ እነት ነው ፋይናንሱ ወደ ኋላ እነት ነው ጤናው ወደ ኋላ እነት ነው ቤት ውስጥ ያለው ሰላም ወደ ኋላ እነት ነው ሁሉ ነገር ወደ ኋላ መጥቷል እነት ነው ከዚህ ሰዓት ጀምሮ በትንቢት መንፈስ ወደፊት አሜን ከቀን ወደ ቀን ወደፊት አሜን ከቀን ወደ ቀን ወደፊት አሜን ከክብር ወደ ክብር ይሆናል አሜን እግዚአብሔር እንደተናገረኝ ነው መናገረው የብዙ ሰዎች ጉዳይ ይነሳል አሜን የብዙ ሰዎች ጉዳይ ይነሳል የረሱ ሰዎች ከሩቅ ቦታ ተነስተው እንኳን ደስ አላችሁ ይያሉ ሲመጡ ያያሉ አሜን ኢየሱስ 2016 የሞት አዋጅ ወደ ምስጋና ሲቀየራዩ አሜን እግዚአብሔር ሰው ሽባይ ሁን የተባለ ሰው በጠላት ደጅ ሲሄዳዩ አሜን ባራቱ አቅጣጫ የተደረገ የመርገም ቃል ተሰበረ አሜን ይሰበር ወደፊትም ወደኋላም ወደግራም ወደቀኝም እንዳትሄድ የተደረገ የመርገም ቃል ተሰብሯል አሜን ይሰበር እግዚአብሔር ሰው አራ ተሰብሯል አሜን ይሰበር ከዚህ ስትመለሱ ቤታችሁ ውስጥ በአይን ያልታየ በልብ ያልታሰበ በጆሮ ያልተሰማ እነሆ አዲስ ነገር ይሆናል አሜን እግዚአብሔር ሰው ሃሌሉያ እነሆ አዲስ ነገር ይሆናል አሜን ለማን ነው ስለ እግዚአብሔር ለብዙ ነኝ ነው አለ ብዙ ነኝ ነኝ ሲመው እግዚአብሔር ሰው ብዙ ነኝ እሱ ቤት ታምር ሲሆን አዩ አሜን
እናትዬ ከዚህ በኋላ በተኛሽበት አታለቅሽም። አሜን። እስኪ አላለቅስም በይ። አላለቅስም። ጣላትዬ መጣ ሲያስለቅስሽ አየሁ። እነስ ነው። ጨለማ ነው ያየሁት። እነስ ነው። ከዚህ ሰዓት ጀምሮ ያንቺ ቤት ብርሃን ይሆናል። አሜን። ብርሃን ይሆናል። አሜን። ደስታ ይሆናል። አሜን። አባ ሰላም ይሆናል። አሜን። እየመጣ የሚያውክሽ ከዛሬ ጀምሮ ተቆርጧል። አሜን። አሜን። በጣም የሚያስገርም ሳቅ ወደ ቤታችሁ ሲገባ አየሁ። አሜን። ሰላም ልበልሽ? ሰላም ነኝ። ማንያ ቦስ ሰላም ቤት ሰላም ሲሆን አየሁ። አሜን። እስኪ አንድ ሰው ከኔ ጋር ሰላም ቤት ሰላም ሆነ ይበል። አሜን። አሜን። እኔ ይሄንን ቃል እየተናገርኩ የብዙ ሰዎች ጉዳይ ሩቅ አገር ባለበት ቦታ ቀና ስልና ሲስተካከል አየሁ። አሜን። ከዛሬ እሁድ ጀምሮ እስከሚመጣው እሁድ ድረስ የብዙ ሰዎች አንደበት ለምስክርነት ይመጣል። አሜን። የብዙ ሰዎች አፍ በምስክርነት ይከፈታል። አሜን። አሜን ብሎ አንድ ሰው ይቀበል። አሜን። ሃሌሉያ። አሜን። ሃሌሉያ። አሜን። ክራይስት አርሚ ውስጥ ቁጭ ብለህ አሜን ይያልክ ያንተ ነገር ተሰርቶ ተጠናቋል። አሜን። ያንተ ስራ ከዚህ በኋላ እጅን ዘርግተ ማንሳት ነው። አሜን። እስኪ አንድ ሰው እጁን ዘርግቶ ያንሳ። ውሰደው። እስኪ ወሰርኩ ይበል አንድ ሰው። የተከፈተ በር፣ የተጠናቀቀ ነገር፣ ያለቀ ነገር፣ አዲስ ነገር። እምነት አላችሁ? እምነት ካላችሁ ያወስኩትን ቃል ትገነኛላችሁ። ይህ ቤተሰብ ከጠላት ታርጌት ውስጥ ወጥቶ ምስጋና ወዳለበት ሜዳ ሲገባ አየሁ። አሜን። በጣም ደስ ብሎናል። እግዚአብሔር ሰው በጣም ደስ ብሎኛል። እዚህ ቆማችሁ ስትመሰክሩ አሜን እንገናኛለን። አሜን። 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 ስሜ ብዙነ ኃይለ ማርያም ይባላለሁ። የመጣሁት ከሐረር ክልል ነው። የመጣሁት ያለኝን ቋጥሮ ሁሉ ያለኝን መርገምት ከዘር ማንዘር ተከትሎ የመጣልኝ መርገምት ተሰብሮ ዛሬ በጣም ደስ ብሎኛል። የኛ ቤት መርገምት በጣም ከባድ ነው። ብዙ ነገር ጨንግፎብኛል። ብሰራ ይጨነግፋል። ከዚህ በፊት እኔ ወታደር ነበርኩ። ወታደርም ጭንገፋ በጭንገፋ ነው የወጣሁት። እንደገና የግል ስራ ሰራለሁ ብል በጭንገፋ ነው የወጣሁት። ይህ መርገምት ሁሉ ተሰብሮ ይህ ቋጥሮ ሁሉ ተፈቶ ዛሬ እዩ ጩፋ አማካኝነት ተፈቶ የዘመናት ቋጥሮ ተፈቶ ደስ ብሎኝ ዛሬ በጣም ነው እኔ ደስ ያለኝ። ስለ እውነት ሌሎችም ሰዎች እንደዚህ መጥተው ቋጥሯቸው የበዛች ሰዎች መታችሁ እንድትገለገሉ ነው በጣም የምፈልገው። እኔ ዛሬ ደስ ብሎኛል። ከዘር ማንዘር ተከትሎ የመጣ ጭንገፋ እንዳለ ለብዙ ዘመናት እግሬ በሽተኛ እንደሆነ ለእናት ለአባት የማይነገር በሽታ በውስጤ እንዳለ ስሜን ጠርቶ የኔን ስም ብቻ ሳይሆን የቤተሰቦችን ስም ጠርቶ ለእነሱም ሁሉ እንደጸለየና እነሱም እንደሚፈቱ አድርጎ በእውነት ቋጥረውን ፈቶኛል። በጣም ነው ደስ ያለ። እኔ ቤት ካለ እዩ ጩፋ ቻናል በስተቀር ተከፍቶ አያውቅም። የእዩ ጩፋ ቻናል ነው የሚከፈተው። በጣም ወደዋለሁ። እኔ በጣም ነው የምወደው፣ ምክንያቱም አያለሁ በቻናል ብዙ ቋጥሮዎች ሲፈተው፣ ህዝብ ሰዎች ከአጋንንት ሲነጹ፣ ሰዎች ከበሽታ ሲነጹ እያየው በጣም ደስ ይለኛል። በእውነት እግዚአብሔር ለዚች ሀገር ቀብቶ የሰጠው እውነተኛ ነቢይ መሆኑን በዚሁ እመሰክራለሁ። በጣም ነው ዛሬ ደስ ያለኝ። በጣም አከብረዋለሁ። ቤተሰቡ ይባረክ፣ አገልጋዮቹ ይባረኩ፣ ቸርቿ ትባረክ፣ ትደግ፣ ትመንድግ። በጣም ነው ደስ ያለኝ ዛሬ። አመሰግናለሁ። ለብዙ ዘመን በብዙ ጭንገፋ ተመትቻለሁ ለብዙ ዘመናት። እግዚአብሔር የካሳ ዓመት ነው አለኝ። አሜን። ታስሮ እንዲቀመጥ የታወጀበትን አዋጅ ገለበጥኩት አለኝ። አሜን። ትልቅ ስራ ይሰራ ነበረ፣ ተበላሽቶበታል። በስራ ምክንያት ከተገነኘው ከአንድ ሰው አማካኝነት የተደረገ አደገኛ መርገም ያለውና ይሄ መርገም ነው ነገርህና ስራህን ያበላሸው። ዛሬ ምንጩ ተመቷል። አሜን። የረሱ ሰዎች ከሩቅ ቦታ ተነስቶ እንኳን ደስ አላችሁ እያሉ ሲመጡ ያያል። አሜን። ኢየሱስ አዲስ ነገር ይሆናል። አሜን።
ለማን ነው ስለ እግዚአብሔር ለብዙ ነኝ ነው አለ ብዙ ነኝ ነኝ ጂሜ አው እግዚአብሔር ሰው ብዙ ነኝ እናትዬ ከዚህ በኋላ በተኛሽበት አታለክሽ አሜን እስኪ አላለክስም በይ አላለክስም ሰላም ሊበልሽ ሰላም ነኝ ማንያ ቦስ ስሜ ሰላም በየነ ይባላል የመጣሁት ከሐረር ከተማ ነው ለብዙ ዘመናት ባለቤቴ ሲሰቃይበት የነበረ ስትሮክ የሚባል ፓራላይዝ ሊያደርገው የተዘጋጀ በሽታ ነበር ይሄንን ነው በአጋጣሚ በመካከላችን እየጎበኘ ይሄንን በሽታ ነው የነካው ከወገቤ በታች የጠላት አሰራር ሊሰራ እንዳሰበና ያ ስራ እንደሚፈርስ ነው የነገረኝ በስማችን ጠርቶ ቤታችን ውስጥ ያለ የጠላት አሰራር እንደሚፈርስና እንደሚሰበር ነው ይሄንን ነገር የነገረኝ በእውነት እኔ በቃ ተነክቼበታለሁ ስመኘው ስፈልገው የነበረ በቃ መቼ ነው እዚህ ቦታ ላይ መጣን ችግራችንና ቋጠሯችን የሚፈታው ያልን ስንጫነቅ ነበር ዛሬ እግዚአብሔር ስላገኘን በነብዩ ኢዩ ጽፋ ውስጥ አልፎ እግዚአብሔር ስለተናገረን በጣም ደስ ብሎኛል በጣም እግዚአብሔርንም አመሰግናለሁ እሱንም በጣም አመሰግናለሁ እግዚአብሔር ይባርከው ዘመኑ ይባረክ ልጆቹ ቤቱ ዘመኑ ጸጋው ሁሉ ይብዛ እኔ አመሰግናለሁ ይሄንን አመላው የመጣ ኡነት ነው በተደጋጋሚ ኡነት ነው ከቫልኮሶ ፕራቫዲያና ከአዲስ አበባ ውጪ የሆነ ጊዜ ተሰራ ነበር አፈር ነበር አንደማት በዛን ጊዜ ተሰራ አደገኛ የሆነ ጥላት መሳሪያ ስቲል ነው እየተዋጋ ነው የምሰራው ነገር ይበላሻል ኡነት ነው ክሳራ ብቻ ነው ያንተ ላይፍ ኡነት ነው ከዚህ ክሳራ ውስጥ የምትወጣው ዛሬ ነው አሜን እግዚአብሔር ጁን ይዞ ሲያወጣ አየው አሜን በተለያየ ክሳራ ውስጥ ያላችሁ ሰዎች ዛሬ የምትወጡበት ቀን ነው አሜን በስራ ክሳራ ውስጥ ያላችሁ ሰዎች ትወጣላችሁ አምስት ቤተሰብ አዩ እነት ነው ባለቤት የት ነው ያለችው ወለጋ ነው አለች ለጸሊላት አዎ በጌታ በኢየሱስ ክርስቶስ ስም መርገም ይሰበር አሜን መርገም ይሰበር አሜን መርገም ይሰበር አሜን ላዋ ላይ የታወጀ በሷ ላይ የተነገረ የመርገም ቃል የተሻረ ይሁን አሜን ወደ አንተ ስትመጣ ሙስሊም ነበረች ሙስሊም ነች ዘድ ለበላት አዎ መጽሐፍ ቅዱስ ውስጥ ከድብና ከአንበሳ ጋር ታግሎ ያሸነፈ ማን ይባላል? ዳዊት ማን ነው? እኔ ነኝ። ዳዊት ያንተ ህይወት ከዚህ በኋላ ከክብር ወደ ክብር ይሆናል። አሜን። ከድል ወደ ድል ይሆናል። አሜን። ይዋጋሉ እንጂ አያሸንፉም። አሜን። ቀድሞ ይወጣሉ እንጂ አይከለክሉም አለ ጌታ። አሜን። አዎ አንድ ክርክር ያለበት ጉዳይ ያለውና አዎ ዱቄት እስራኤል ሰራለው ከዚህ ወደዛ ከፋፍላለው እዛ ብዙ ሰው ደግሞ እንዴት ፍቃድ አወጣ እንዴት ለሱ ተሰጠ ሌላ ሀገር መጥቶ ቆይቶ መጥቶ የሚባል ነገሮች አሉ። እሄን ለማዘጋት የተነሳ ጣላት ይያየ ሌላ ቅርንጫፍ ይጨመራል። አሜን። በጀመራችሁት ጉዳይ ጣላት ተቃውሞ ካሰማ ብራንች ይፈጠራል። አሜን። ከአንድ ወደ ሁለት ተሻገራላችሁ። አሜን። ከሁለት ወደ 10 ይሆናል። አሜን። ና ወደ እኔ እጅን ነክቼ ልጸልይ። ናና የረገጠውን ከተማ ባረኩት አሜን የነካውን ሁሉ ባረኩት አሜን የጁ ስራ የተባረከ ይሁን አሜን ያየበትን ይውረስ አሜን በሄደበት ከተማ ሁሉ ይውረስ አሜን በቆመበት ቦታ ሁሉ ወራሽ ይሁን አሜን የሚቃወሙት ሁሉ ከፊቱ ይንበርከኩ አሜን ከፊት የወጣ ኃይል የተሸነፈ ይሁን አሜን በምትሄድበት ከተማ ሁሉ ፊተኛ ሁን አሜን የጅን ስራ ባረኩ አሜን ቤተሰብን ባረኩ አሜን በመውረስ ጀምረ በመውረስ ጨርስ አሜን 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 ሰላም ይብዛል አሜን ስሜ ዳውድ ተባላለሁ ከወለጋ ነው መጣሁት ከደወለጋ ደምቢዶሎ 25 ኪሎ ሜትር ላይ አሽያም ፍሎ የምትባል ቦታ ነው መጣሁት 21 አመት አፈር ነበርኩት ከዛ በኋላ በቃ ስራው ሲበላሽብኝ ወደ ሀገር ወደ ወለጋ ገባሁ ከገባ በፊትም ደግሞ እዚ ቡቡቤ ሜዳ ላይ 40 ምንጭ የነበረ ኮንፈረንስ ነበር በዛ ሰዓት ነው ሚስቴ ካለርክ ብላኝ አርኩት ከዛ በኋላ ጀምሮ እስከዛሬ ድረስ ማለት እየተከታተልኩት በአመት ሁለት ጊዜ ሶስት ጊዜ መጣለሁ እዚ ቸርች ማለት ነው
ምስቴ ምን ትለኛለች ሁሌ ፍለፊት ቁጭባል በቃ ፍለፊት ቁጭባል ትለኛለች አኔ ደሞ ያ እግዚአብሔር ካገኘን ፍለፊት እንኳን አላም ሆነ ያ እግዚአብሔር ቃል የትም ቦታ ያገኘኛል ይያልኩ ነው ዛሬ ደሞ እንደ ድንገት ነው ከልጄን ይዤ መጣሁ ለበቃ ይዩጋው ሰደኝ ሰደኝ ይለኛል እሺ ብየው ይዤ መጣሁ ከአዲስ አበባ ውጭ የሆነ ጊዜ ተሰራ ነበር አፋር ነበር አንደማት በዛን ጊዜ ተሰራ አደገኛ የሆነ ጥላት መሳሪያ ስቲል ነው እየተዋጋ ነው የምሰራው ነገር ይበላሻል ከሳራ ብቻ ነው ያንተ ላይፍ እውነት ነው ከዚህ ከሳራ ውስጥ የምትወጣው ዛሬ ነው አሜን አምስት ቤተሰብ አዩ እውነት ነው ባለቤት የት ነው ያለችው ወለጋ ነው አለች ለጸሊላት አዎ ወደ አንተ ስትመጣ ሙስሊም ነበረች ሙስሊም ነች ዘድ ለበላት አዎ መጽሐፍ ቅዱስ ውስጥ ከድብና ከአንበሳ ጋር ታግሎ ያሸነፈ ማን ይባላል? ዳዊት ማን ነው? እኔ ነኝ። ዳዊት ያንተ ህይወት ከዚህ በኋላ ከክብር ወደ ክብር ይሆናል። አሜን። ትራይ ያሰራ ነው ዱቄቶች እንጂ ያሰራ ነው ጫው ሁለተኛ መጋዘን ልከፍት በያስብያለሁ የቤተሰብ መጋዘን ነው ጫው አስገባለሁ በያስብያለሁ ለምን እዛ ስራ ያሰራሉ አይሳካልኝ ዱቄት አስገባለሁ ምንም ብራይ በቃ እጅ ላይ አይቆይም ምንም ነገር አላረግም በየት እንደምሄድ አላቅም ነኝ በቃ ስለ እግዚአብሔር ሰው በጣም ይወዳለሁ በጣም አከብራለሁ እግዚአብሔር አብስቶ ይባርክ ልጆቹን ቤተሰቡን የሚሰሩት ዝቤት ውስጥ ሰራተኞች እግዚአብሔር ይባርክ ከጸናጋጆች ጀምሮ